Kıbır prezida, kıbır anı yâlemi betasabı meri hoççinna indirazi hoç. Kıbır ne to, mehaberu yetemesara tebbetin hem müstenyavun ametemirat, onu bahçe o giziyat igenyarlı. ሁለተኛው የዓለም ጦርነት ያደረሰው ታላቅ መፈናቀልና ጥፋት ለተባበሩት መንግስታት ድርጅት መሰረት ምክንያት መሆኑ አሁን ከተከስናቸው ሁኔታዎች የሚቆጠር ሆኖ እናየዋለን። የተባበሩት መንግስታት ድርጅት የተመሰረተበት 25ኛው ዓመት ለማክበር ዛሬ በዚህ ስፍራ ተሰብስበን የምንገኝበት ጊዜ ነዋሪ የሆነውን የሰውን የተፈጥሮ ጠባይ ለዚህም ድርጅት መወለድ ምክንያት የሆኑትን የታሪክ ሁኔታዎች ከሀሳባችን እንዳይለይ የሚገባ ነው። ይህንንም ማለት የሚያስደፍረን ልዩ ልዩ ምክንያቶች አሉ። ከቅርብ ጊዜ ጀምሮ የተባበሩት መንግስታት አጠራጣሪና የማያስተማምን ድርጅት ሆኗል። እስካሁን ባከናወነውም ሲመዘን አሁን በምንገኝበት ዓለም ያሉትን ብዙ ችግሮች ለማስወገድ ያለው ችሎታ ተስፋ የተደረገበትን ሳህል እየተዳከመ የሄደ ነው። አንዳንዶቹ የቃል ኪዳን ድንጋጌ ውለውን የቀድሞውን የመንግስታት ማህበር ስናስታውስ የቃል ኪዳን ድንጋጌዎች በሚገባ በስራ ላይ በመዋል ስለ ዓለም ጸጥታ መጠበቅ ብዙ እንዲያከናውን ይችል የነበረው ያ የመንግስታት ማህበር የመጀመሪያውን ጠንካራ የፈተና ትግል ሊያሸንፍ ባለመቻሉ ያለ ፍትህ መቀበሩ አፋጠነ። የብር ኢዮቤልዩን ለማክበር በዛሬው ዕለት እዚህ የተሰበሰብንለት የተባበሩት መንግስታት ድርጅት በአንድ ትውልድ ዕድሜ በሚያስደስት አድጎ የጎለመሰ ነው። ትላላቅ ተግባር ያልተከናወነበት የእድሜ እርዝማኔ መካን ሆኖ የተራቆተ መኖር ብቻ የማይለይ ቢሆንም የተባበሩት መንግስታት ቀደም ብሎ ጠቅሰነዋል። የሚቻረውን ትተው በሐሳብ ብቻ ለመዋለድ ነጻነት ያልተሰጣቸው ሰዎች የቃል ኪዳን መንፈስ ጸንሰው አረቀቁ። የነዚህም ሰዎች ተግባር ግቦችና ዓላማዎች ያሉትና በስራም ላይ እንዲውል የሚችል ጽሑፍ ማሰናዳት ነበረ።